ሶይል ወይም አፈር በጣም ጠቃሚ እና ምርታማ የሆነ ኤቢያቲክ ፋክተር ነው ብለናል አፈር በአፈርነቱ አይደለም የሚፈጠረው ከብዙ ሂደቶች ና ከብዙ ብዙ ጊዜ በኋላ ነው እኛ የምናውቀው አፈር የሚገኘው ከዚህ በፊት እንዳየነው ነው ፓረንት ማቴሪያል ከሚባለው ከድንጋይ አይነት በዌደሪንግ ሂደት ከረዥም አመታት በኋላ አፈር እንደሚገኝ ያተናል በሚያሳዝን ሁኔታ ከረጅም ዓመታት በኋላ የሚገኘው አፈር በየጊዜው በአፈር መሸርሸር ወይም ኢሮዥን ሂደት ይጠፋል የአፈር መሸርሸር ወይም ኢሮዥን ማለትም የአፈር በንፋስ በዝናብ በግራቪቲ ና በሌሎች ኃይሎች መጥፋት ተፈጥሮያዊ ሂደት ቢሆንም በሰዎች እንቅስቃሴ ሲጠናከር ግን በአካባቢውም በማህበረሰቡ ና በኢኮኖሚ ላይ ጉዳት ያስከትላል እስቲ ኢሮዥንን የሚያስከትሉ የተወሰኑ ሰው ሰራሽ ሂደቶችን እንመልከት አንድን መሬት ያላግባቡ ማረስ ብዙ ምሳሌዎች አሉ የማረስ ሂደት አፈሩን ይገለባብጠዋል እና ይህ አፈር በቀላሉ በንፋስ ሊወሰድ ይችላል በተጨማሪ ሰብሉ ከታጨደ በኋላ ወደ በጋ አካባቢ ማለት ነው መሬቱ ባዶን ነው የሚቀረው ገና ክረምት ወይም ዝናብ እስኪዘምድ ድረስ አይታረስም በዚህ መሀል በቀላሉ በንፋስ አፈሩ ሊሄድ ይችላል ወይም ኢሮዥን ሊከሰት ይችላል ሌላው ኢሮዥን የሚያስከትለው የእርሻ ዘዴዎች በተራራማ ቦታ ላይ ወደ ታች ማረስ ያኔ አፈሩ በቀላሉ በግራቪቲ በንፋስም በዝናብም ሊወሰድ ይችላል ሁለተኛው ኢሮዥን የሚያስከትለው የሰው ሰራሽ ድርጊት ዲፎረስቴሽን ነው ወይም የደን መጨፍጨፍ ለእርሻ መሬት ለልማት ለተለያዩ ምክንያቶች ጫካዎች ይጨፈጨፋሉ ወይም ለእንጨት ጫካዎች ይጨፈጨፋሉ። ጫካዎች በሚጨፈጨፉበት ጊዜ የዛፎቹ ስር ይሞታሉ እና አፈሩን መያዝ አይችሉም ስለዚህ ይህ አፈር በቀላሉ በዝናብ ና በጎርፍ በንፋስ ሊወሰድ ይችላል ወይም ኢሮዥን ይከሰታል ሶስተኛው ኢሮዥን የሚያስከትለው የሰው ሰራሽ ድርጊት ደግሞ ግጦሽ ነው ከመጠን በላይ ግጦሽ ሲኖር በአንድ መሬት ላይ በጣም ብዙ ከብቶች ካሉ እና ሳሩን ግጠው ከጨረሱት ሳሩ ሁሉ ስለማይኖር ስራቸውም ስለማይኖር ወይም ስሩ ስለሚሞት አፈሩ የሚይዘው ነገር አይኖርም ስለዚህ በቀላሉ በነፋስ ይሄ አፈር ይወሰዳል ወይም ኢሮድ ያደርጋል። ታዲያ ሶይል ኢሮጅን የኛ የምግብ ምርታችን እንዳይረጋጋ ያደርጋል አንድ ኢንች አፈር ለማልማት በጣም በጣም ብዙ መቶ ዓመታት እንደሚያስፈልግ አይተናል እናም አሁን በምድር ያለው ኤሮጅን ተፈጥሮ አፈርን ማልማት ከሚችለው ፍጥነት በላይ ነው እናም ሳይንቲስቶች በአሁኑ ጊዜ ያለው የአፈር መሸርሸር ከቀጠለ ሁሉም የዓለም የላኛው የአፈር ሽፋን ወይም ሶይል በ60 ዓመት ውስጥ ሊጠፋ ይችላል ብለው ይፈራል ደግነቱ አፈራችንን ለመንከባከብ እና የትውልዱን ፍላጎት እያገለገለ እንዲቀጥል ብዙ በጊዜ የተፈተኑ ሂደቶች ወይም ቴክኒኮች አሉ ተፈጥሮን መንከባከብ ኮንሰርቬሽን ይባላል የሶይል ኮንሰርቬሽን ዘዴዎች የሚከተሉት ናቸው የመጀመሪያው ዘዴ ክሮፕ ሬዚዲ ከቨር ይባላል ወይም ከቨር ክሮፕ ለምግብነት የተፈለገው ሰብል ከበቀለና ከታጨደ በኋላ የሽፋን ሰብል ወይም ከቨር ክሮፕ መዘራት ይኖርበታል ይህ ከቨር ክሮፕ የሚተከለው በተለምዶ አፈሩ ባዶ በሚሆንበት ጊዜ ነው እና የካቨር ክሮፕ ዋናው ተግባር አፈሩን በመሬት ላይ በማቆየት በማቆየትና በአፈር ውስጥ ህይወት ያላቸው ስሮች አፈሩን እንዳይሸረሸር እንዲጠብቁ ነው ሁለተኛው የሶይል ኮንሰርቬሽን ሂደት ደግሞ ኤፎሬስቴሽን ነው ወይም ዛፍ ተከላ የደን ጭፍጨፋ የደረሰበትን አካባቢ መልሶ ወደ ደን መቀየር ማለት ነው ቅድም እንደተነጋገር ነው ዛፎች ስራቸው የዛፎች ስር አፈሩን በደንብ ይዙታል እና በጎርፍ ወይም በንፋስ አፈሩ እንዳይወሰድ እንዳይሸርሸር ያደርጋሉ ሶስተኛው የሶይል ኮንሰርቬሽን ሂደት ደግሞ ቴራስ ፋርሚንግ ወይም ቴራሲንግ ነው ቴረሲንግ በተራሮች ላይ ሰብሎችን በተለያየ እርከኖች ወይንም ቴራስ ላይ የማብቀል ዘዴ ነው የሰው ጉልበት የሚጠይቅ ቢሆንም የመሬት ስፋትን የሚጨምርና የአፈር መሸርሸርና የውሃ ብክነትን የሚቀንስ ዘዴ ነው በኮንሶ አካባቢ በጣም ድንቅ የሆኑ ቴራስ ፋርሚንግ ይታያል አራተኛው የሰው ኮንሰርቬሽን ሂደት ደግሞ ይባላል ወይንም የመሬቱን ቅርስ ተከትሎ ማረስ በኮንቱር ማረስ ሂደት ውስጥ በቀጥ ያለ መስመር ሰብሎችን ከመዝራት ይልቅ በመስኩ ላይ ያለውን ኮንቱር ወይንም ቅርጽ መሰረት በማረስና ሰብሎችን በመትከል የዝናብ ውሃን በብዛት ማግኘትና የአፈር መሸርሸርን መቀነስ ይቻላል እነዚህን የተለያዩ ዘዴዎችን በመጠቀም አፈር ከመሸርሸር ማዳን እንችላለን